ተለያየን ምን አደርጋለሁ እችላለሁ አብረን ባለን ጊዜ ብዙ አሳልፈን አይቆጨኝ ምን እሱ ይበቃ ከተለያየን ምን አደርጋለሁ እችላለሁ አብረን ባለን ጊዜ ብዙ አሳልፈን አይቆጨኝ ምን እሱ ይበቃ ሰው ባለው አይሆንም እሱ ፍቃድ እንጂ አንቺ የብሶ ነው እንጂ ቅሪላል ከሚወዱት ጋራ ጨክነው ሲለዩ ያቀታሎ ደፊት ለመሄድ ወደኋላ ያዩ ስለይሽ ቅርቢ ለውስጤን ሸኝቸሽ ስመጣ ገና ለልቤ መንሳጣ